አሸባሪው የህወሓት ቡድን ዛሬም በባዶ ተስፋ ወጣቶችን እያነሳሳ ለሞት መማገዱን ቀጥሏል። ሳሙኤል ሀዲሽ ኃይላ ይባላል። የ18 ዓመት ታዳጊ ነው። ከቤት አንድ ሰው ለጦርነት መውጣት አለበት በሚለው የህወሓት ትዕዛዝ መሰረት ከሽራሮ ተነስቶ የቡድኑን እኩይ ዓላማ አንግቦ በምዕራብ ግንባር ለወረራ ተሰማራ። ውጊያ ላይ ስንጋ በባርሴግ የሚባል ዋሊና ታውቃል ቦስ በላይ ነው የገባ ነው። ከዛ ስንጋ ጦርነት ተከፈተ። አልቆም ጦርነቱ 30 ደቂቃ ተጀመረ። ከዛ እኛ ደግሞ ወደ ኋላ ሩጥነ፣ ሁሉም ሰው ሮጠ። ከዛ ገደል ነበረና እኔ የሮጥኩ ያለሁት እችን እጄን ተመትቼ። በተሰማራበት የጦርነት ግንባር መከላከያ በወሰደው የተቀናጀ እርምጃ እንዳትፈሩ ድሉ የኛ ነው ብለው ወደፊት የገፏቸው የሽብር ቡድኑ አመራሮች ጥለዋቸው ሲፈረጥጡ ሳሙኤል በጦርነቱ አንድ እጁን ተመትቶ ወደ ገደል ወደቀ። ገደሉ ሲወድቅ 2 ቀን ምናምን ተኝቼ ራሴ ጭቅላቴ አይሰራ ነበር። ደም ሁሉም ጨርሼ ወድቄ ነበርኩ። ከዛ ደም ጨርሼ ሲወድቅ የሰው ሀገር ሰው መጥቶ አይዘዳህን ምናምን አሉና እኔ ወጥቼ ሌላቸው ደግሞ ነበሩ እዛ የወጡ ነበሩ። ከዛ ጻድ አምባ የሚባል ሄድና የኛ የተሞቱ ሰዎች ነበሩ። ወደ እሱ ሄድና የሰው ሀገር እንጀራ ምናምን የሰው ሀገር ሰጠ። ከዛ ትንሽ ቆም ያለው እንጂ መራመድ አይችል ነበር። ይሄ ሁሉ ሲሆን ግን በአጉል ትምክህት ተወጥረው ከወላጆቹ ቤት ወደ ጦርነት ያጋዙት የህወሓት አመራሮች አንዳች ሊያደርጉለት አልሞከሩም ነበር። ሩጠ ሄዱና እኛ ደግሞ በጣም ነው ተናድናል። ለምን አያወጡንም? እኔ እጄ ሲመታ ሱሪኝ ሲላቸው ማን እሱ አላሰርኝ ሁሉም ሰው ሩጦ ነው። ከዛ እኔ በጣም ተናደድኩት። ወገደል ወድቄ ነበርኩትና ከዛ በያልክ ያዋጠኝ ሰው አይዘህ ያልኝ ያዋጠኝ። በሱ በፊት ግን ሰው ሳይወጣኝ ነበር። በወንዝ ምናምን እየን ተልቼ ነው ነበሩ። ሳሙኤል በአሸባሪ ቡድኑ አስታጣቂነት ሊወጋው የመጣው ጦር ግን ቁስሉን አክሞ ረሃቡን አስታክሶ የህዝብ መከታ የሀገር ጋሻ መሆኑን አሳይቶታል። አክሞ ነው ቤተ ሰርቶ ምናምን የሱ አካባቢ ያለው ህብረተሰብ እንዳትነኩ ተካናኩን ምናምን አለ። ሄደ መከረ አኩማቸው ነው ሄደ። ሊያይል ደግሞ ተቀብለ ምናምን እንጀራ ሰጡ ምናምን እንጀራ ሰጡና ውስጥ ቤት ገብተናል ተኝተናል። ከዛ ወረዛ ነው የመጣነው። ለመሆኑ በጃጀ የፖለቲካ አቋምና ባልተራመደ አስተሳሰብ የተሰፋ የሽብር ቡድንን እድሜ ለማርዘም የስንት ወጣት ነፍስ ይበቃ ይሆን?